ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ ቀለል ያለ በጣም የሚጣፍጥ የቁርስ አሰራር ይዤላችሁ መጥቻለሁ። ከወደዳችሁት ቪዲዮ ላይክ፣ ሼር አድርጉላለሁ። አሁን ወደ ቪዲዮችን እንሄዳለን። በመጀመሪያ ያዘጋጀሁት ሽንኩርት ነው። ሽንኩርት በዛ ያለ ሽንኩርት ነው ያዘጋጀሁት መጥበሻ ላይ። ከዛ በደንብ አድርጌ ዘይት አረግና ጥብስ አረገዋለሁኝ ማለት ነው። ጥብስ ሲል ነው የሚጣፍጠው። እና እንደዚሁ እንዳለ በጣም ትንንሽ አይደለም፣ በጣም ትልልቅም አይደለም። እንደዚህ እንዳለ ጥብስ አረገዋለሁ። አሁን እንደምታዩት እንደ መጠበስ ነገር ሆኗል። ብራውን እንደ የመሆን ባህሪም አምጥቷል። እንደዚህ ሲሆን አሁን የምፈልገውን ያክል እንቁላል እንቁላል ውስጥ ምንም ነገር አልጨመርኩም። የጨመርኩበት ጨው እና ጥቁር አዝሙድ ብቻ ነው፣ ሌላ ነገር አልተጨመረበትም። አሁን ይሄንን ደብለቅ ደብለቅ አደርገዋለሁ። በጣም ቀላል ነው፣ በትንሽ ደቂቃ ውስጥ የሚደርስ ነው። በጣም ጣፋጭ ነው። ይህንን ከበላችሁ እውነቴን የምነግራችሁ ቁርስ ከበላችሁ ምሳ መብላት አያምራችሁም። ምክንያቱም እንቁላል ስለሆነ በጣም ፕሮቲንም ስላለው ትክብ ነው የሚያደርገው። ከላዩ ላይ ማነው ነጭ ቃሪያ አረግበታለሁኝ። ቃሪያውን ለጣዕሙ ደስ ይላል። ቃጠልም ሲል ያው እኛ አበሾች ቃጠል የሚያደርግ ነገር ስለምንወድ እንደዚህ አድርጌ ቀስ እያልኩ ለወስ ለወስ አረገዋለሁ ማለት ነው። እንቁላል ያው እንደምታውቁት ብዙም መብሰል የለበትም፣ ብዙም ደግሞ ጥሬም ባይሆን ይመረጣል ማለት ነው። አሁን እንደዚህ ከፈል ከፈል እያረኩኝ ይገለብጠዋለሁ ማለት ነው። ትንሽ በአንድ በኩል እንትን እንዲነካው እሳቱ እንዲነካው ገልበጥ አድርገዋለሁ። ብዙ መብሰል የለበትም እንዳሉ እንደነገርኳቸው ፕሮቲኑን ስለምናጣ ማለት ነው። ጣዕሙን ብዙ እንትን አይ አይጣፍጥም እና ብዙ እንትን ባይል ይመረጣል እንደኔ ማለት ነው። እናንተ ግን እንደፈለጋችሁት መስራት ትችላላችሁ። እንደዚህ ሆኖልኛል። አሁን ጨርሻለሁኝ። ያው በቃ እሳቴን ማጥፋት ነው ማለት ነው። ይኸው እንደምታዩት እንደዚህ አቅርቤዋለሁ። እኔ በአንድ እንጀራ ነው መብላት የምወደው፣ እንደዚህ እንቁላል ሲሆን ማለት ነው። በጣም ነው የሚጣፍጠው። ቅመሱ፣ ትወዱታላችሁ። እውነቴን ነው የምነግራችሁ። ጠዋት ቁርሳችሁን ከበላችሁ ምሳ አያምራችሁም። ምክንያቱም እንቁላል ስለሆነ ጥግብ ያደርጋል። ከጎኑ ስፒናች አድርጌ ያለሁኝ ግሪን ነገር። ይህን ይመስላል ቪዲዮ ዛሬ። ከወደዳችሁት ላይክ ሼር አድርጉላለሁ። መልካም ጊዜ። ቻው።